ጀግናልሽ ነኝ ጣይቱ ፍሬ የቁርጥ ቀን ብላትን የማለኝ ዛሬ መጭፈሪ ነኝና ወደ ኋላ አላለሁ ካሰብኩት ደርሳለሁ ታላቅ ሆናለሁ ዘራፍ ዘራፍ ምያለው በጀግና እናቴ ውድ ከራሴ ለዛ ጠላቴ ወድቆሳላዩ አንላቀቅም የምን ፍራቻ ታሪክ ሳልደግም ጣይቱ ማለት እኔ ነኝ ዛሬ አለሁልሽ ባይለናት ሀገሬ ዘራፍ ዘራፍ አድዋ ዛሬ ናት አድዋ ትላንት መቼ ተነሱና የወዳደቁት እንዴት አመሻችሁ ሁላችሁንም በስም እየጠራው ሰላም ብል ደስ ይለኝ ነበር ከልጅነት ጀምሮ በኪነ ጥበብ ስራዎቻችሁ ተጽዕኖ ያሳደራችሁብኝ ሰዎች አላችሁ እዚህ ውስጥ ላመሰግናችሁ ወዳለሁ ሁላችሁንም እንኳን ለ126ኛው የአድዋ ድል በዓል መታሰቢያ አደረሳችሁ እንኳን ደህና መጣችሁ አጭር አደርጋለሁ ንግግሬን ስለ ሮማውያን ቅድም ጋሻ ያለ ሙላቱ እንዳሉት እነዚህ ሰዎች ሰው ናቸው ወይስ ነገሮች ናቸው ምንድናቸው እያልኩ የመመራመር አባዜ አለኝ ምናልባት መጽሐፌን አግኝታችሁት ከሆነ የፀሐይ ከተማ በቅርቡ የወጣ መጽሐፍ አለኝ ከዛ በፊት ደግሞ ከ6-7 አመታት በፊት የወጣ ዩቶፒያ የሚል መጽሐፍ አለኝ ስለ ሬኔሳንስ ቅድም ዶክተር ወዳጅነ በጥቂቱ ትርጉሙን ነግሯችኋል አልመለስበትም በዛ ዙሪያና ከኢትዮጵያ ጋር የተያያዘውን ታሪክ ላይ ብዙ ጊዜ ንባብ አደርጋለሁና ሮማውያንን ብዙ ጊዜ ለማጥናት ሞክራለሁ የዛ የሬኔሳንስ ዘመን ላይ የጣሊያን ህዳሴ ጊዜ ያለውን ነገር ለማየት ሞክራለሁ አንድ የተረዳሁትን ነገር ብቻ ነው ባጭሩ ማካፍላችሁ በተለይ በዚህ በሁለተኛው ስራዬ ላይ በዝርዝር ታገኙታላችሁ የፀሐይ ከተማን አንብቡት በአጼ ምኒልክ ጊዜ ጣሊያኖች ለወረራ ወደኛ ሲመጡ ሀሳቡ የተጠነሰሰው በስክራምብል ፎር አፍሪካ ተብሎ የሚጠራው አፍሪካን የመቀራመት የቅኝ ግዛት በ18ኛው ክፍለ ዘመን በ19ኛው ክፍለ ዘመን አካባቢ ላይ የነበረው ተነሳሽነት ያ ነው መነሻው ተብሎ ይታሰባል ግን ነገሩ ወደ ኋላ ነው የሚሄደው እኔ እንደተረዳሁት ከዛሬ 500 አመት በፊት 600 አመት በፊት ሁሉ ሳይቀር ወደ ኋላ ይሄዳል ሀሳቡ የተጠነሰሰው ድሮ ነው የጣሊያን ሬኔሳንስ የጣሊያን ህዳሴ የጀመረበት ጊዜ ላይ ነው የተነሰሱት እና ጣሊያናውያን በዚያ ሰዓት በ14ኛው 15ኛው መቶ ክፍለ ዘመን አካባቢ ምን ብለው ያስቡ ነበረ ልክ 1499 ብሎ 1500 ይሆናል አይደል አመተ ምህረቱ ያቺ አመት ልክ ስትገባ የኛ ሚሊኒየም ገባ ማለት ነው ብለው ያስቡ ነበር የኛ ጊዜ መጣ ድሮ ኮከብ ቆጣሪዎቹ ተነብዩልን እንደነበረው ራሳቸው የእስራኤል ነቢያት የሚናገሩ እንደነበሩት የዚህ የፍጻሜው ዘመን የሐሳዌው መሲ ሚሊኒየም የሚጀምርበት ነው የሱ መንገድ ጠራጊ ደግሞ እኛ ነን ሌላ ማንንም የለም ትንቢት ፍጻሜዎቹ ስለዚህ የኛ ጊዜ ነው ብለው በጣም ደስ ያላቸው ጊዜ ነበር ባጭሩ ሳስቀምጥላችሁ ማለት ነው ጀሲዩቶችን ወደ ኢትዮጵያ ሲልኩ በ16ኛው መቶ ክፍለ ዘመን በዛ ሐሳቤ ነው ሌላ ምንም ሐሳቤ የላቸው ማለትም ኢኮኖሚክ ኢንትረስት የላቸው ማለት ሳይሆን ራሳቸው ዲፋይን የሚያደርጉት እንግዲህ በስሜ ይመጣሉ በስሜ ይመጣሉ ብሎ ክርስቶስ ነግሯቸዋል ስለዚህ በስሜ በስሙ መተናል ብለው ነው የመጡት ስለራሳቸው ሲጽፉ ያለ ምንም ሐፍረት ስለዚህ ስለ ኢምፐራቶር ስለ ይሄ መጨረሻ ላይ ዓለም በሙሉ ይሰግድለታል ተብሎ ስለሚጠበቀው ስለዛ የሚገርማቸውና የሚደንቃቸው መሪ ሐሳዌ መሲ ምን ነው ማለት ነው ስለሱ እጅግ በጣም አብዝተው ኦብሰስድ ሆነው ምን አይነት መሪ ቢሆን ነው በጣም ስኬታማ መሪ ነው አለ እነሱ እሱን ከመሆን የበለጠ መሪነት አለ ዓለምን ከመራችሁ ከዛ በላይ ዓለም በሙሉ ሳይቃወማችሁ ከሰገደላችሁ ከዛ የበለጠ ስኬታማ መሪነት የለም አይደል ስለዚህ በቀላሉ ነው ዲፋይን ያደረጉት አይዲያላቸው አይዲያል መሪያቸው ወይንም ፐርፌክት ሊደር ብለው የሚያስቡትን እሱን አደረጉና እሱ ደግሞ ያመጣዋል ተብሎ የሚታሰበውን ስርዓት ወደ ኋላ መነዘሩት ከዛ ፖለቲካል ቲዮሪ መሰረቱበት አንዱ ኮሎናይዜሽን ነው ሌላው ባርነት ነው አንዱ ፕሪኮንዲሽን ደግሞ የኢትዮጵያን ሃይማኖት መዋጋት ነው ስለዚህ በሮም ስር ኢትዮጵያን ለመጠቅለል የመንግስት ሃይማኖት ኦርቶዶክስ ተዋህዶ ነው እሱን ወደ ካቶሊክ ቀየሩ በአጼ ሱስንዮስ ጊዜ ትንሽ ተሳካላቸው በኋላ ግን አልተሳካም ከሸፈ ከ300 አመት በኋላ ኢትዮጵያን ወደዚህ ሐሳዌ መሲ ስርዓት እናስገባታለን ብለው ጭምር በመንፈሳዊ አላማም ነው የመጡት ያንን በቴክኖሎጂ አሳድገው ሪዮት ዓለም አድርገው ፖለቲካል ቲዮሪ ሰርተውለት ኢኮኖሚክ ቲዮሪ ሰርተውለት ስትራቴጂ ነድፈውለት የፕሮፓጋንዳ ቃላት መርጠውለት ግን ያ ኢምፐራቶር የተባለው
ወይንም በኋላ ዱቼ ያሉት ሙሶሎኒ ዱቼ ነው የሚባለው አይደለም ታይትሉ ዱቼ ማለት ያሳዊ መሲህ ማረግ ነው በነገራችን ላይ አጼ ልክ የኢትዮጵያ መሪ ነው አይደለም ወይም ቄሳር ከተባለ የጥንት ሮም መሪ ነው ዱቼ ማለት የሐሳዊ መሲህ አንዱ ማረግ ነው ኢምፐራቶርም እንደዛው ነው ኦር ፊውረር የሚሉት የጀርመኖቹ ሂትለር ይጠራበት የነበረው እነዚህ ሁሉ ምኞታቸው ምንድነው በውስጣቸው ያስቡ የነበረው ያ ዓለም ይሰግድለታል የተባለው 666 እኔ ሆን እንዴ እኔ ነኝ ብለው ያምኑም ነበር በኢነር ሰርክሎቻቸው ውስጥ እንደዛ ያመኑ ነበር የሚሰሩት ከሆነ እሱ ነው ነው መገኘት ካልሆነ ግን ለሱ አምስት ጉዳይም ሆኖ ቢሆን መሞት በቃ የስኬት አላማቸው ይሄ ነበር እና በአጼ ምኒልክ ጊዜ የነበሩት ኢትዮጵያውያን አባቶቻችን እናቶቻችን የመከቱት በእንደዚህ አይነት ሰይጣናዊ አላማ ጭምር በዘመናዊ መሳሪያ ብቻ አይደለም ወይም በፕሮፓጋንዳ ብቻ አይደለም በእንደዚህ አይነት ሰይጣናዊ አላማ ጭምር በከባድ የጨለማ መንፈሳዊ ኃይል የመጣን መንግስትና ጦር ጭምር ነው ገጥሞ ያሸነፉት በጣም ከባድ ምክንያቱም መጀመሪያ መንፈሳዊ ምንነቱን መረዳት ይጠይቃል ተረድተውታል ስለተረዱት አሸንፈውታል የሚገርመው ነገር እንደ ቃል ወይንም እንደ ቱፊት ኦራል ሂስትሪ ተብሎ በአሁን ሰዓት ተቀባይነት ያለው አንድ የሪሰርች ሜተድ አለ ጥቁር አሜሪካውያን የሚቀበሉት ነጮቹ ትንሽ አንገራግረው ነበር በኋላ ተቀበሉት በሪሰርቹ ዓለም ማለት ነው ኦራል ሂስትሪ ማለት አዛውንቶች የሚናገሩትን ታሪክ መዝግቦ ማቆየት ምክንያቱም በሳይንቲፊክ ሜተድ እንደዚህ ሆኖ በዚህ መልክ ቴስት ተደርጎ ምናምን ፕሩፍ ተደርጎ የሚመጣ ነገር ስላልሆነ ሰብስቦ ግን ትራያንጉሌት ማድረግ ይቻላል ማለትም ተደጋግሞ የሚነገር ከሆነ ያንን ነገር እንደ እውነት መውሰድ ወይንም ቢያንስ በከፊል እንኳን እውነት እንደሆነ ነገር ተደርጎ መውሰድ እንደሚቻል ይሄን ያምኑበታል ኦራል ሂስትሪ የሚባል አንድ ኮርስም ለመውሰድ እድሉ ገጥሞኛል በአንዲት አፍሪካን አሜሪካን ፕሮፌሰርና ተደጋግሞ የሰማሁት አንድ የሚገርም ነገር ነበረ እንግዲህ ምን አይነት መንፈሳዊ ኃይል ነው የሚለውንም በአድዋ ድል ላይ ያሸነፍነው ወይንም ያሸነፍነው አለልም ያሸነፉት ምን አይነት እንደሆነ እንድትረዱት ያህል ትግራይ ውስጥ የነበሩ አዛውንቶች የሚናገሩት ነገር አለ ይባላል እንደ ቤት ስራም ነው መሰጣችሁ ቼክ እንድታረጉ ጣሊያኖች ሲገቡ ሰው ይሁኑ አይሁኑ የማይታወቁ በግምት ወደ 70000 የሚደርሱ ፍጡራን ይዘው ገብተዋል ይባላል ይሄ ከተለያየ ሶርስ እንዳልኳችሁ የሰማሁት ባይሆን እዚህ ጋር ደፍሬ ያላወራላችሁ ምንድናቸው ጭንቅላታቸው ትልልቅ ቀበጥበጥ ምናምን የሆነ እንደም ዘመናዊ ታንክ በሚመስል ነገር ውስጥ ነው ተሞልተው የገቡት ሁሉ ይባላል ጧት ጧት ያልፋሉ አዛውንቶች ወጣ ያሉ ምን ጉድ ነው ይላሉ ይሄዳሉ ይገባሉ ወደ አገሪቱ ከዛ በኋላ ከብቶች ማለቅ ጀመሩ ረሃብ መጣ ወዘተ እስከ ጦርነቱ ደረስን እግዚአብሔር ይመስገን አሸነፍናቸው እንደዛም ጭንላተ ትልቅ ኤሌን ይዘው ይገቡ ማለት ነው አልጨርሰው መንፈሳዊ ግንዛቤያቸው ስለቀደመ ከዛ በኋላ በጦርና በጎራዴ ዘመናዊ መሳሪያ ይዘው የመጣውን ለማሸነፍ ምንም አላገዳቸው አሁን እንግዲህ ቀደም ዶክተር ዮናስ ያለው አቺለስ ሂላችን ደካማ ጎናችን ሰስብልታችን የቱ ጋር ነው የሚመጣው እነሱ ተስፋፍቶ እንዲያዩት የሚፈልጉትን ነገር እኛ አሁን ስንተገብረው በከባድ መስዋዕትነት የመጣውን ድል አሁን እኛ መስመር እየሰጠነው ነው ማለት ነው ግብረ ሶዶማዊነት ሲባል የማይደነግጥ የመንግስት ኃላፊ እያየው እየደነገጥኩኝ እኔ በበኩሌ ስለ ግብረ ሶዶማዊነት ትምህርት ቤት ላይ እንዲህ ነገር አለ ሲባል አለ እንዴ ይላሉ ገና አራ አለ ተስፋፍቷል እኛስ ምን እየሰራን ነው ሴቶች ወጣቶች ወንዶችም ጭምር ስለ ክብረ ንጽህና ምን ያህል ይገደናል ስለ ድንግልና ዋጋን ሰጠዋለን ወይ አዋቂዎች ጋር መርመጥና በዛለን ወይ ገንዘብ ፍለጋ ምናምን አረ ደሞ በጣም የሚወዱት ደሞ ስርዓት ምን እንደሆነ ልንገራችሁ ገንዘብ አምልኮ ወይ ሲወዱት በስማ ገንዘብ አቆመን ብንሰግድ ደስ ይላቸዋል ለገንዘብ ብሎ ሀገር መሸጥ ለገንዘብ ብሎ ወንድምን መሸጥ ለገንዘብ ብሎ ራስን መሸጥ ለገንዘብ ብሎ ማንኛውንም ነገር የሚያደርግ ኢትዮጵያዊ ትውልድ ከበዛ ገብተናል ወደ ስርዓቱ ምክንያቱም አስተውላችሁ ከሆነ ከክርስቶስ ልደት በፊት በነበሩ ቅዱሳት መጻሕፍት ውስጥ ብዙ ጊዜ የጣዖታት ስሞች ይበዛሉ ቤል ዳጎን ካሙሽ ምናምን ኢሽታር ቅዱሶ ብዙ ነገሮች አሏቸው ያዛባ ማለት በሐዲስ ኪዳን አንድ ላይ ተጠቀሰው ምንድነው ገንዘብ ሁሉንም ይጠቀልላል አንድ ጣዖት ነው ያለው ገንዘብ ነው ትልቁ ስጋት
ለዛ ብሎ በሰው ላብ የሚደክም ለሌላው ደንታ የሌለው ስግብግብነትን ያውን እያየው እያስፈራኝ ነው። ባህል እየሆነ ነው፣ ፐርሶናሊቲያችን እየሆነ ነው። በቃ ከነዛ እንትኖች የሚፈጥሩልን እነዚህ ቅላተ ትልልቅ የሆኑት ኤሌኖች የሚፈጥሩልን ስርዓት ማለት ይሄ ነው፣ ሌላ ነገር አይደለም። ይሄን ማሸነፍ ከቻልን ግን ደስ የሚለውን ፓርት ደግሞ ልንገራችሁ። ይሄንን ማሸነፍና ቅድም እንደተባለው በፊት ከነበረው ከፍ ማለት ከፈለግን ከነዚህ ነገሮች ራሳችንን ካራቅን በአዳም ልኮ ላይ በተለይ በአዳም ልኮ ላይ እና የገንዘብ ፍቅር ላይ የገንዘብ አምልኮ ልበለው በጣም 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 እያቅለሸለሸኝ ነው እሱ ነገር። ብዙ ሰው ላይ በከባድ ሁኔታ እያየሁት ነው በአሁኑ ሰዓት እና ሶሻል ላይፍን ጭምር የቤተሰብ ህይወትንም ጭምር እጅግ በጣም እያወረደው ከሰውነት እያወረደ ያለ ነገር ነው እና በዚህ ነገር ላይ አቋም ኖሮን ሴክሹዋል ፒውሪቲ ላይ ወይንም ክብረ ንጽህናን መጠበቅ ላይ ወጣቶች ጥብቅ የሆነ አቋም ኖሮን አጥሮቻችንን ብናጥር በፊት ከነበረው የአድዋ ድል ከፍ ያለ ድል መድገም እንችላለን። ለምን ብትሉ የሚጠብቀንን ጦርነት ነው የምነግራችሁ። ከጎበዝን ሰው ከሆነ ልብ ከገዛን ደግሞ የምናገኘው ድል ምን እናገኛለን መሰላችሁ? በአድዋ ድል ጥቁሮች በነጮች ላይ እንዲነሱ ነው አይደለም ማድረግ የቻልነው? በኩራት ራሳቸውን እንደ እኩል እንዲያዩ ራሳቸውን ነፃ እንዲያወጡ ነው ማድረግ የቻልነው አይደል? አሁን ደግሞ በእንደዚህ አይነት ጥንቃቄዎች እና ንስሐዎች፣ በነገራችን ላይ ለውጥ የሚለውን ቃል አልወደውም። የፖለቲካ ለውጥ የሚለው ነገር ጣሊያኖች ያመጡት ነው። ሚውቴሽን ነው ራሱ፣ ሚውቴት ነው ማድረግ እንደማለት። ፖለቲካል ሚውቴሽን ወይም ደግሞ የዩኒቨርስ ሚውቴሽን ሌላ ኮንፊግሬሽን ነው ለውጥ ማለት። ንስሐ ነው የእኛ ስርዓት። በንስሐ ወደ ቦታችን ከተመለስን፣ ወደ እግዚአብሔር ስርዓት ከተመለስን ጥቁሮችን ከነጮች ነፃ ለማውጣት እንዳገዝ ነው። ነጮችን ደግሞ ከጨለማ ኃይላት ነፃ ለማውጣት ቀጣዩን ስቴፕ መሄድ እንችላለን። ልጅ ነኝ የጣይቱ ፍሬ፣ የቁርጥ ቀን ብላትን የማለኝ ዛሬ መጭፈሪ ነኝና ወደ ኋላ አላለሁ። ካሰብኩት ደርሳለሁ፣ ታላቅ ሆናለሁ። ዘራፍ ዘራፍ እያለሁ በጀግናዋ እናቴ ውድ ከራሴ ለዛ ጠላቴ ወድቆ ሳላየው አንላቀቅም። የምን ፍራቻ ታሪክ ሳልደግም ጣይቱ ማለት እኔ ነኝ ዛሬ አለሁልሽ ባይለናት ሀገሬ ዘራፍ